ይሄንን ቪዲዮ ለምታይ ላንቺ ለወጣት ሴት ልጅ የምለው አንድ ነገር ቢኖር ወደዚች ምድር ስትመጪ ስትፈጠሪ አንቺ ብቻ መስራት የምትችው ልዩ የሆነ ስጦታ አለሽ። ከፈጣሪ ያገኘሽው ልዩ የሆነ ስጦታ አለ። ያንቺ ኃላፊነት ምንድን ነው? ያ ስጦታ ምንድን ነው የሚለውን ለማየት ሁልጊዜ ራስሽን ማዘጋጀት፣ ራስሽን ማስተማር፣ ራስሽን ማዳመጥ፣ ዙሪያሽ ካሉ ሰዎች መማር፣ በትምህርትሽ መጠንከር፣ በትምህርት ቤትም ቢሆን በሌላ መንገድ መማር የምትችባቸውን እድሎች እያይሽ ራስሽን ማሳደግ፣ ሁልጊዜ የምትሄጅበትን አቅጣጫ ከዛ አንጻር የተቀኘ ነው ወይ እያልሽ ራስሽን መለስ እያልሽ ማሰብ ማሰላሰል ነው የሚያስፈልገው። እና ሁልጊዜ አስታውሺ፣ አንቺ ብቻ መስራት የምትችው ዓለም ሁሉ ከአንቺ የሚጠብቀው የተለየ ስጦታ አለሽ።